ከትናንት ወዲያ ስራ ሰራው ትናንትና ልገባ ስል ምጤት ሲመጣ ይርኩኝ ወዲያ ያት እየሰራሽ ማን ነው በዛው እኔ እዚ ላይ ነበር ስተኛ ነበር ጣውላ ነው ይሄን ነበር ስተኛ እሷ ስተኛው ስትሮርበት ምንም አይነም ነገር የላት እሺ ሰንተ ነው በሚቀጥለው አለባበስ አስተካክይ ይመጣል እና ያው ስራውም እዚ ከብዳለ ሴት ልጅ በጣም ከባድ ነው ስኑላ ተቃቁማ ነው ከችግሩ አንጻር ሰሰረ የነበረውና ነጠላይን እንደዚህ አርጊ አረ በማርያም ሄቴ ልትሞን ነው ምናምን ብይዝም በያለቀስኩ እንደዚህ እንትና በጣም ሴት ልጅ ከባድ ነው እዚህ አርግዛ ይሷ ያለ ይሄን ብስታነሳ በጣም ይከብዳል እንደኔ ብዙ ስሜት ይስማኛል ውቢት በጣም ከባድ እናት ነች ጠንካራ እናት ነች ሰላም ተጋታዎቼ ዛሬ ለየት ያለ ነገር ነው ይዘላችሁ የመጣ በጣም አስገራሚ ሆነች እንስት ነፍሰ ጡር ነበረች ነገር ግን እንደ ነገ ልትወልድ ዛሬ እንደዚህ አይነት ቦታ ለሴት ልጅ እንኳን ለመስራት አስቸጋሪ የሆነ ቦታ ላይ ስትሰራ የነበረች እንስት ለመጎብኘት መተናል ከመለምን በሰራ ይሻላል ብላ በጥንካሬ ስራ እየሰራች ያው የተገላገለች እናት ነች ምን ጎበኘው ምን ይመስላል እስቲ አብረን እንቃኛለን የምትሰራበት ቦታ የምትሰራባቸውን ሰዎች አናግረናል የምትኖርበት ቤት እንግዲህ ስቶር የነበረ ቤት ውስጥ ነው አው ለመጠየቅ እየገባን ነው ውድ ተከታዮቻችን ሰላም እንዴት ናችሁ እንኳን ማርያም ማረችሽ ሰላም ነሽ እንዴት ነሽ ዲቡጉ እንኳን ለዚህ ያበቃሽ እንኳን ማርያም ማረችሽ ውቢት እንግዲህ ታሪክሽን ሰዎች ነግረው ነው የመጣ ነው እንኳን ለዚህ አበቃሽ በትላንትና ነው የተገላገልሽው በጣም ደስ ይላል እግዚአብሔር ይመስገን እንኳን እመቤታችን ለዚህ አበቃችሽ ሴት ነች ይወለድሻል ሴት ነች ተገላገልሽ ሰምናውታ ወይ ራስሽ ታልሽ እድሏ ብለናታልኛ እድሏ ብለናል አይኔም ይሄን ያልኩት እድሏ ነው ያልሽው አንቺ ወረ በስማም ተገጣጥመናል እስቲ ስለህይወትሻና ነገር ብትነግሪኝ ጥሩ ነው ፈታኝ ሁኔታ ውስጥም ሆነሽ አስቸጋሪ ሁኔታ ውስጥም ሆነሽ ስራ ሳታቆሚ ስትገይ ነበርና እንዴት ነው ህይወትሽ ከየት ነው የመጣሽው ሚለውን እስቲ ንገሪኝ ያው የመጣሁት ከላሊበላ ነው ከዛ ውጪ በቃ ያው በጥሩነት ምክንያት ነው የመጣሁት እዛ ያው በዚህ ስራ ፈጣሪ ያጋጠመኝ እሱም የለም አሁን የት እንዳለም አላቅ ስንት አመት ሆነሽ ወደዚህ ከመጣሽ ገና 8 ወር ምናምን እዛው ነው ጻንሰሽ የመጣሽው ስትመጪ ጦርነቱን ሽሽት ነው የመጣሽው እዛ ነው እንዴት ተቀበለችሽ አዲስ አበባ እንዴት ነበር ህይወት ያው እንግዲህ እቺ ሴት ነች የተቀበለችኝ ያው ደስ ይላል እዛም በፊትም ሰለማቃት እዚህ የተቀበለችኝ እሷ ናት እና ለዛ ነው ምንድነው ስትሰሪ የነበረው እዚህ ቦለኬት ቤት እዚህ ስፍራ የስራ ላፊ የሆነችውን ደመቁ አግኝቻለሁ ምንድነው የስራ ላፊነትሽ እዚህ ምንድነው ድርጅታችሁ እኛ አብርሃም እና ገድሉ ሽርክና ማህበር ማብረቻ የብሎኬት ማብረቻ ይባላል እና እኔ ሰራተኞችን መቆጣጠርና ሂሳብ ሰራተኛ ነሽ እና ከውቢት ጋር ያለው ነገር እንዴት ነው እናንተ ናችሁ ቦታም ያው ከመቅጠር ጀምሮ ቦታም እየሰጣችኋት እንድታርፍ አዎ እኛ ነፍሰ ጡር አልመሰለችንም መጀመሪያ ስንቀጥራት ከዛ በኋላ ነው ሆዷ እየገፋ ሲደውቅ ከዛ ለሷ የሚመጥን ስራ እያሰራነት ምስካውን ቆየችው እንጂ ውጪ አላላችኋትም እናንተ አላልንም አቆም ያላላችኋት እሷም ደግሞ ከመለምን በሰራ ይሻለኛል ሚል ነገር ውስጥ ነው የገባችው ነፍሰ ጡርን እየሰራውኝ እሷም ነፍሰ ጡር ስለሆነች ተረጅኝ አልኳት ችግር የለውም አቅምሽ እስከፈቀደ ቀን ስር ያሉኝ እየሰራው ነው ሁሉም ተባብሮ እየሰራሽ እስከ ትናንትና በቃ መጤ ሲመጣ ወደ ሐኪም ቤት ሄድኩኝ እየሰራሽ ነው መጥሽ የመጣው አይ እንትን ከትናንት ወደ ማታ ኦኬ ስንትን ሲለኝ ከትናንት ወደ ስራ ሰራውኝ ትናንትና ልገባ ስል መጤ ሲመጣ ሄድኩኝ ወደ ያት እየሰራሽ ማለት ነው በዛው ትናንትና መጤ መጣ
እሳን ይርኩ ሆስፒታል የት ገባሽ? ማጩ እግዚአብሔር መስኪንን ከብካባያቸው ደስ ይላል። በጣም ደስ ይላል። እንኳን ማርያም ማረችሽ። እኔ ደስ ያለኝ ጥንካሬሽ ነው። በዛ ሁኔታ ውስጥ ሆነሽ ከመለምን ብለሽ በተጋት እንትን ማለትሽ ነውና የለች ፎንጂ ባለና ውቢት በጣም ከባድ እናት ነች፣ ጠንካራ እናት ነች። እንኳን እርጉዝ ሊሰራው ይሄ እኛ ራሳችን ለጣ ሆነን አንሰራው። በጣም ከባድ ስራ ነው። ባለ 20 ይባላል። ባለ 20 የምትሸከምበት ሰዓት እኛ ራሳችን እየተሸከምን ነው። ሶፋን አው ምን አይነት ነው ስራው? እስቲ ትንሽ አንቺ አብራሪ። ባለ 20 አለ፣ ባለ 10 አለ፣ ባለ 15 አለ። ባለ 20 በጣም ይከብዳል። ከምንም በላይ ነው የሚ አው ስራ ላይ እንዴት ነበር? አብራሽ ነው የምትሰራው? አው አብረን ነን የምንሰራ። ስለዚህ አብራቹ የተጋገዛችሁ ቀለል ያለውን ያነሳች? አው የሷ ቀለል ያለውን ለቀማም ልቀም እንላታለን። ቀለል ያለውም አንዳንድ እናሸክማታለን። እኛውን 3 2 2 ነው የምንሸከመው። ግን እሷም ስለማችል አንዳንድ ተሸከምያናት እዚህ ያደረሳችሁ። 9 ወር በሙሉ እንኳን 9 ወር በሙሉ ምጣ መጥቶ ትላንት እየሰራች ነበር አይደለ? 9 ወር በሙሉ ማለት ነው። ግን ጠንካራ ነች። እሷ እናትነትን የሚያቀው ግን ጠንካራ እናት ነች። የኢትዮጵያ ሕዝብ እንዲረዳት እንፈልጋለን። ከእግዚአብሔር ጋር እኛ ከአቅማችን በላይ ነን። እሺ፣ እግዚአብሔር ይስጥልን። እናመሰግናለን። እናመሰግናለን። ደመቆ እንዴት ነው? አንድ ሁለት እንዳነሳ ይፈቀደልኝ? ልብሴ አለባበስ ያው ፎርማሊቲ ባልከተልም ላቀብል ማቀበል አንድ ስራ ነው። ይሄንን ያው የስራው ጸባይ ነው። ሴቶቹ ይደረድራሉ፣ አንተ ታቀብላለህ። አረ ድርዳሮ ምንድን ነው እንዴ? ዳንኤል በሚቀጥለው አለባበስ አስተካኪ ይመጣል። ይሄኛው ባለ ስንት ነው የሚባለው? ባለ 15 ሁሉም እንዳለ የተጫነ ያለው ባለ 15 ይሄ ባለ 15 ነው። እና ውድ ተካታዮቼ ያው ስራው ይሄንን ይመስላል። እንግዲህ በዚህ ሁኔታ ውስጥ ሆኖ ነፍሰ ጡር ሆኖ በዚህ ሁኔታ ውስጥ ስራ መስራት ከባድ ነው የሚሆነው። ታግዘዋት ነበረ። በርቱ። ስሜ ሄኖክ ይባላል። ውቢትን ያው እንድትረዱ ኢንፎርሜሽን ደርሶን ነው የጠራናችሁ። በጣም ችግረኛ ቤተሰብ ከወሎ ማለት በዚህ በጦርነቱ ምክንያት ያው ተጠፍታ መታ ነው። እዚህ ላይ ነበረ ስተኛ ነበረው። ይህን ነው ይሄ ነበረ ጣውላ ነው። ይህን ነበረ ስንተኛ እሷ ስተኛ ስትሮርበት ምንም አይነት ነገር የላትም። እዚህ ላይ ነው ስተኛ የነበረው። ይሄ አልጋ ያው ለምነን ነው ከሰዎች ላይ ለምን ነው ያመጣንላት። እዚህ ያለ ሰራተኛ ነው። ዛሬ ነው የወለደችው። ትናንትና ስትሰራ ነበረ። የቀን ስራ ስትሰራ ነበር። ከትናንትና ማለት ነው። ድጋፍ ያደርግልሻል ወይ? አሁን እንድትጸንሽ ያደረገች ሰው ወይስ በትዳር ነው ወይ ምንድን ነው? ቤተሰብ ያውቀዋል። ከዛ ውጭ ግን ድጋፍ የለም። ድጋፍ አይደግፈኝም። ከላሊበላም ከቤተሰቦች ጋር ትገናኛለች? አዎ እገናኛለሁ፣ ከነሱ ጋር እገናኛለሁ። ያው በስልክ እናወራለን፣ ግን ቤተሰቦችም ደህና ናቸው። ያው ደህና ስለሆኑ ምንም ማድረግ አልችልም። ስለዚህ ያው እነሱን ከማስቸግር ደግሞ ያው እዚሁ ተቸግሬ ያሳድጋለሁ ብዬ ወሰንኩኝ። ከመጣሁኝ እዚህ ነው የገባሁት። ቀጣሁኝ። አዎ ስመጣ ስጠይቃቸው አጋጣሚ ስራ አላሉኝ፣ ከዛን ገባሁኝ። ያው እንግዲህ መብራን ደግሞ ምክንያት ኑሯት እችን ቤት ደግሞ አስጠለለች ሰጡኝ። ያው በምንም ደግሞ እሷና ይሄ ሹፌር ነው። እግዚአብሔር እንግዲህ ውለታቸውን ይመልሰው። ሌላ ምንም ማለት ነው። የወለደች ሴት ብዙ ነገር ያስፈልጋታል። እንዴት ነው እሱ ነገር አለሽ ወይ አቅርቦት? አይ የለኝም። ያው ማለት እነሱ ባዘጋጁልኝ ነገር አለኝ። እነሱ ስላዘጋጁልኝ ተመስገን ብያለሁ። ያ ፈገግታሽ ደስ ይላል። ብዙ ነገሮች በፈገግታሽ ስለተደበቀ ማለት ነው። እግዚአብሔር ይመስገን። ሹፌር ነኝ የሲኖትራክ። እዛ አካባቢ ላይ ያሉት ሰዎች በእንደሱ አይነት ያሉት ሰዎች ከዚህ በፊት መረዳ ነበረ። ተነጋግረን እዚህ ባለቤቱ አለ። ለባለቤቱ ተነጋግረን የእንጀራ ቤት ያው ሸረሪቱ እንደምታየው ነው። ሸረሪቱ የእንጀራ ቤት ነው። የተዘጋ ቤት ነው። ወንዝ አለ ከኋላ። ያን ሁሉ ያው እንግዲህ አማራጭ የለም። የቤት ኪራይ ሰዎቹም ሲያውቋት ውጭ አሏት። ያው ተሰባስበን ሰዎቹን አናገርኳቸው። ሸረሪቱን ጠራረግን። አልጋ ምናምን ከሰዎች ላይ ከምናምን ለምነን ያው እዚህ እንድትገባ አድርገናል። እንዳለ አዋራው የቆየ ቤቱ ከመረ እንደሆነ ያስታውቃል ማለት ነው። እሷ አሁን የገባችበት ቤት የተኛችበት ቤት እንደዚህ አይነት ቤት የነበረ ያው እንጨቱን እዛ ጋር የተከመረው እንጨት ዌስት የተደረገውን አይተዋል። ከዛ ቤት ውስጥ ነው የወጣው። በሩን እኛ ነው የሰራ ነው። ያ ክፍት ነው
ያን በር የሰራ ነው እኛ ነው። ይሄ በቃ እንደዚህ የክፍት ዝም ብሎ ነው ቤቱ እንደዚህ እንትን የተቀመጠ ነው። ይሄ ሸረሪቱን ያኮርስ የሰራሉ እኛ ነው። ያው ሰው ነና ሰውን ትረዳለህ። ኢትዮጵያዊነትን ደግሞ ይሄ ነው የሚገልጸው። ገብቷል። እኔ አሁን ብሔሯን ምኗን ማቆን በብሔር አለም አንድ በቃ ሰው ስለሆነች ነው እንትን ያለው። በዚህ አንደኛ ወደ ቤቷም እንዳንድ ጦርነት በጦርነቱ ምክንያት ነው የመጣችው። ቤተሰቦቿ ግማሹ የሞቱ ቤተሰቦች ናቸው። ምንም የላትም። እንደምታያቸው እንዳለ ለምን አናቸው ነው ሴቶቹን እንደ ሰው እንትን ብለው ነው ይሄ ስቶር እንዳለ እንግዲህ ያ ስቶር ውስጥ ነው ያለችው። ወንዝ ነው ከዚህ መቃብር ምናምን ቦታ ነው ይሄ ቤተክርስቲያን ጀርባ ነው ይሄ መቃብር ውስጥ ነው ያለ ይሄ መቃብር ነው ወጣ ብትል መቃብር እንትን ነው። እንዴት ነው አንተ ልጅ እኔ አሁን የራሴን በኑሮ እንደዚህ ትውለድ ብትለኝ ይሻላልም። ለምን የተስተካከለ ነው ልክፍት አለ በእኛ በእምነታችን ልክፍት አለ የሚባል ነገር አለ። ያ ያ ነገር እንዳይሆን ብለህ ብዙ ነገር ነው አድርገህ ስንት ልብስ ይሄ ክፍቱ ነው ይህን እንግዲህ አራስ እዚህ ውስጥ ይቀመጣል ማለት ይከብዳል። እንደኔ ይህኔ እንዳለ አዋር ዝናብ ወጨፎ ከዚ ያስገባል በዚህ ያስገባል። አልቅሳ ነው መንገድ ላይ የምታደርጉኝ አድርጉ ስትለን ነው እኛ ያስገባናል። እና ያው እሷ ታሳዝናለች በጣም። የሚረዳት ብታገኝ በጣም ጥሩ ነው። እና ያው ስራውም እዚህ ይከብዳል ለሴት ልጅ በጣም ከባድ ነው። እሱን ሁላ ተቋቁማ ነው ከችግሩ አንጻር ስትሰራ የነበረው። እና ያው ታሳዝናለች። ሰው ሰራተኛው እንዳለ ነው አዋጥቶ ከላው ላይ ያለውን በሳምንት የምታገኘው እንትን 300-400 ብር አይሞላም። ዝናብ ከሆነ አይሰራም። አሁን ደግሞ ክረምት ነው የሚቆምበት ነው። አብዛኛው ግማሽ እንትን ነው 30 ብር ምናምን ነው። ያን እያደረገች ነው ስትተዳደር ያለች። ይሄ ሙሉ እቃ የእሱ አይደለም። ይሄ ሙሉ እቃ የሰራተኛ እቃ ነው። ይሄ የእሷ ምንም እሷ ይኸው ለያን ነው በቃ ይሄ ነው መኝቷ። ሌላ ስራ የላትም። እኛ ይሄ ምንም እዚህ ይሄ ሁሉ ንብረት የእሱ አይደለም የኛ ነው። ከሰዎች ላይ ለመነን ነው አላቃትም። እንደ ሰው ነው እንደ ማንኛውም ያላችሁ ነው። እባካችሁ ተባበሩ፣ ድጋፍ አድርጉልን እንደ ኢትዮጵያዊነት እንድትሳሰብ ነው። እግዚአብሔር ይስጥልን። ወደ ተከታዮቻችን ውቤት የምትሰራበት ቦታ ላይ ነው የምንገኘው። የስራ ባልደረቦች አሉ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ስምሽ ማን ነበር? ቀለሞ አለሙ ወልደ ገብርኤል ይባላለሁ። እንዴት ነው በዚህ ሁኔታ ሴት ወንድ የሚሰራው ስራ እየሰራሽ? እንዴት ነበረ ውቤት? እዚህ ጋር ነው የምትሰራው? አዎ፣ እዚህ ነው የምትሰራው። በዚህ ነው የምትተዳደረው። ምንም ማስተዳደሪያ የለም፣ ባልም የለም፣ ብቻው ነች። በቃ ይህን ነው። የስራ ሁኔታ ግን እንዴት ነው? እቃ ምናምን ታነሳላችሁ? ከባድ ነው? ከባድ ነው ስራው በጣም ይከብዳል በጣም። እና አታውቁም ነበር እሷ ነፍሰ ጡር እንደሆነች ወይ? መጀመሪያ አላወቀን ነበር። ከዛ በኋላ ሆዷ ከፕ ከፕ እያለ ስመጣ ነው ያወቀን። በዛ ሰዓት ነው እንግዲህ ያው ቀን አነስተኛ አነስተኛ ስራ እያሰራን ነበረ እስካሁን ያለን እና ይህን ነው። እና እዚህ ቆየሻ እንጂ ስራ እንዴት ነው? እስቲ የስራው ጸባይ በጣም ከባድ ነው፣ ይከብዳል። ክብደትም አለ ለሴት ልጅ እንደ አይመረጥም። በእርግጥ ግን ያው ደህንነታችን ነው እንደዚህ የሚያሰራን። ያ ስራ ሰርተሽ ነው የምትኖሪው፣ ደስ ይላል። ምክንያቱም ብዙ ሰርቆ የሚኖር ሰው ስላለ ሰርቶ መኖር ነው የመሰለ ነገር። በዚህ ነው የምንተዳደረው፣ ሁላችንም በዚህ ሰርተን ነው የምንተዳደረው። በቃ አንዴ ልሂና ቀጥሎ ልፋ። ሰላም፣ እንዴት ነው ወንድማች? ስራ ላይ ነው ያለው? ውቤት የምትሰራበት ቦታ ነው ያለው? እንዴት ነው ስምህ? ማለት ሙለታ ይመር እባላለሁ። የሷ ሰራተኛ መታያት እዚህ ያለች አሰሪያችን እሷ ጠየቀች፣ ገባች። ከዛ ገባች እዛ በኋላ እኛ በፍቅር በሰላም ነው እዚህ የምንሰራ ሁላችንም። ያው እንግዲህ በሀይት ደረሰች ትላንትና አመመኝ ምናምን ብላ ስራ ቦታ አቋርጣ እየሰራች ነበረና እዛ ደርሰ አሁን ወልዳ መጣች። እኛም ደስ አለና በጣም ደስ ብሎናል። እሷ ተሰራችልና እኔ እዚህ ቦለኬት ነው የምናመርተው። እኛ ለሴት በጣም ከባድ ነው፣ እንኳን ለሴቶቹ ለወንዶች እኛ ይከብድናል፣ በጣም ይከብዳቸዋል። አስባላታል በጣም ነው ለእሷ እኔ ማዝምዳት። እዚህ በጣም ሴት ልጅ ከባድ ነው። እዚህ አርግዛ እሷ እያለ ይህን ስታነሳ በጣም ይከብዳል። እንደ እኔ ብዙ ስሜት ይሰማኛል። እና ጓደኞቻችንም እዚህ ሁሏቸው አሉ። በፍቅር በሰላም ነው በቃ እዚህ የምንሰራው። ምን ነገር የለም፣ ያለን ነገር ደግሞ እንገዳደፋለን። ይህን ያየ ደግሞ ለእሷ ግዳፍ እንዲያደርግላት ይቅርታ ጋር እንጠይቃለን እኛ። እናመሰግናለን። አሁን እያወጣው ነው። እሺ፣ እንደዚህ ታደርግና ትዝወር አለ ወደዚያ።
ከዛ ናስ ግፋ ወደዛ ماشي ቀስ አሃ አንተ ግፋ ወደዛ ስን ብሎኬት ነው አራ ብሎኬት ተሰበረ ማለት ስንት ነው እሺ ስንት ነው ወርታችሁ እና እንደ ባንድ ብሎኬት ስንት ነው በእውነት አንዷ ዞን 28 ብር ነች አንተ 28 ብር አዎ 8 ነው ስለተወደደ የቱ ጋር ነው እዚህ ጋር ነው አዎ እዛ ጋር ሲልቦ እዚህኛው ላይ አዎ ሄ ለጥ ለጥ ትንሽ ዝቅ አድርገው ወርታችና ወደታች ዝቅ ዝቅ እንደዚህ ስለና አንተ አንዱ ተሰብሯል እዛው ጋር ወረደ በቃ ችግር የለውምና አዎ እዛው ጋር ነው የምትወው አዎ ኦኬ አባዬ አ ይከብዳና እዛ ተወጣለ ስታይ ቀላል ይመስላል ግን ከባር እንትን ስለሆነ ገና የተሰራ ስለሆነ በዛ ላይ ቴንክ ዩ ለስልጠናው አመሰግናለሁ የውቢት ጓደኛና አግኝተናል ስምሽ ሰርካለም መንበር ባላለው እዚህ ወልድ ያው እሷ ተወለ ስገባ እኔ ጋር ነው ደውለች ሌላ ሰው ማንም አልመጣላትምና እኔ ደሞ ስገባ ምንም ያስኳት ትንሽ ብር ነበረች እሷን ይዤ ገባው ከዛ ወዳው እንደገባው መዳኒት ግጅ ታብላ ነበርና ያን የሚገዛላት ሴት ታጣ ነው እኔ ጋር ደወለችውና መዳኒቱን ውስጥ ክሊኒን ውስጥ ስጠይቃቸው ይሄ ያለ ይሄኛው ግን የለም ምናምን አሉኝ ከዛ ውጪ ወጥቼ ስፈልግ ምን ስል ልጃዝዬ ነውና በጣም እየተንከራተትኩኝ አንዴ ሆነሽ ማለት ነው አዎ እንደዚሁ አሁን እንደምታይ እጂ እዛ 6 ኪሎ 4 ኪሎን አልፌ ነው ያገኘሁትና ከዛ ገዝቼ መጣው ከዛ ኦፕሬሽን እንድትሆን ትችላለህ ሌላ መዳኒት ያስፈልጋልና እዚ ተጠባበቂ ምናምን አሉኝ አረ ኦፕሬሽን እንዳታረጉ እኔ ምንም ነገር 5 ሳንቲም የለኝምና እሷም የላትም ምንም ነገር አኪሷን ስገባ እንኳን 50 ብር ብቻ ናት ያገኘው አለ ካርድ ማትሆን ነው እሷ ብዬ ዝም ብዬ ዋልነው ዋልነና ማታ ላይ ሰው የሚጠብቅልኝ አጣው እቺ ልጅን እጄ ጾማን ዋለች ልጅቷ መዛው ተከንችረን ዋልነ ካዛ ደሞ ምግብ በምን እንግዛ የለኝም ባለው አረግፌ ነው እንትን ያልኩት እንደጋጣሚ እሷንም ገበያ ሂጂ ቃ ገዛዝች መጥቼ ነበር ያቺን ደሞ ማታ የሸጥዋን ለዚህ ብሎ ነው እኔ በህይወቴ እኔ 700 ብር ማርያም ሽጫላቅም ነበር ካልሲና ፓንት ብቻ ነው የምሸጠው እና የዛለት እኔ እግዚአብሔር ለዚህ ብሎ ነው አዘጋጀው ቃ የሸጥሽ ነው አዎ እኔ ካልሲዎች ትንሽ 20 ብር 10 ብር ጀመጥቼ እነሱን ነው የምሸጠው በዛች ተጎልቼ እዛ ኢየሱስ ጫፋ ላይ በተክርስቲያኗ ጫፋ ላይ እዛ ነው የምሸጠው ልጅቱን ይዤ ማታ በቃ ሰው ተተካልኝ ብዬ ሰው እንደምንም አደዋውል ተተካልኝ አዛን እሱን ያው በዚህ እንደዚህ ምን ተዋወቀው ናቸው አሁን እንደሱ ሲመጣልኝ ማታ ሄድኩኝ ልክ ቤቴ ሊደርስ ስል ነይ መዳኒት ግጅ ተባለ ያነ ልጅ ደሞ እኔም ብር የለኝም የት ላምጣው አለ እና እኔ ሲታ መጣለው ምናምን ስለው አረ ግዴታን ያስፈልጋል ልጅቷን አትፈልጋቱም ወይ ሲሉን ከዛ እንደገና ኢየሱስ እጂ ነጠላዬን እንደዚህ አርጌ አረ በማርያም ሄቴ ልትሞን ነው ምናምን ብዬ ዝም ብዬ ያለቀስኩ እንደዚህ እንትና ኢየሱስ 41 የሚባላል በተክርስቲያኑ አዎ እንደዚህ ለመንኳቸው ስለምናቸው ትንሽ ትንሽ ጻሉልኝና ከዛ በላይ ምንም አላገኘም የት ሊድ 1000 ብር ከምናምን ነው የታዘዝኩን ያነን ደሞ 1500 ብር የት ላምጣ ያንን ደሞ የት ላምጣው 500 ብር ብቻ ናት 1000 ብሯን የት ላምጣው ይሄድኩኝ ባለቤትን ራሱ ብጠይቀው አካል ጉዳተኛ ነውና የኔ ባለቤት ሊስትሮ ነው የሚሰራው እቃውና የሊስትሮ ቃና ቤት ምን ኖርበት አልተመጣጣ ያችን 500 ብር አጥራቅም ያለው 1000 ሰጠኝ ግን ጤፍ መግዣ ነው ሰቢ ጤፍ እንደለልን ታቀልሽ አቃለሁ ጤፍ እንደለልን አቃለሁ እነት ዛሬ ያቦካውትና አንዲት ማወካ ብቻ ነው ያለች ሁለት ልጆች አሉኝ እኔ ለኔ ማላስም ግን ልጆቹ እኛ ሆዳችን ብንትን ልጆቹ አትቀጣቸው እስከ 3 ሰዓት ድረስ መዳን ቤት ድረስን ገስተን መጣን ደሞ መርፌ የለም ማለት አሁን መግዣ የለንም ምንም ማድረግ አልችልም አዛው ፈልግላት አልኩት መርፌ እንድትታችሁ መጣችሁ ብሩ አልበቃንም አልኩት አሁን እሺ እንደምንም ብለ ፈልጋሱ ምናምን አልኩትና በቃ እሺ ብሎ ዝም አለ እንትን ዶክተሩም ትንሽ ተባበረኝና እንደዛ በቃ ፈልጋለሁ ብሎኝ ዝም አለ እኔ የለኝም ብዬ አለቀስኩት ጉሮ ላይ ወድቄ ነው ያለቀስኩት እና እቺ ልጅ አንድ ነገር ብትሆን በኋላ ይቆጭናል እኔ ምንም ማድረግ አልችልም እኔም ድሃ ነኝ ድህነቴ እኔ ለምን የቤት ክሬ ነው የገዛ የከንት እየሰራ የቤት ክሬ ነው የቤት ክሬውን ደሞ ቤቱና የቤቱ ብርና ቤቱ አልተመጣጠን ያለሁበትን ቤት ብታዩት እናንተ ትገርማላችሁ የወደቀ ቤት ነው እሱ በ2000 ብር ምናምን እየከፈልሁ ምኖረው ነው ራሱ ማለት ነው እና ሰው መርዳት ማልቻልሁም ግን እንደዚህ አርጊ በሰላም ተገላግላልኝ ደስ ብሎኛል እዚህ እሱ ነው ደስ ይላል ከጉድለቱ ሰው ይሄን ሁሉ አጥራት አድርጎ እግዚአብሔር ደግሞ በሰላም በዛች ነው አሁን የዚች ያደገችበት ማቀፊያ ነው እንትን ያላት የሚበላም የለበስም የለም እና አርዷት ኢትዮጵያ ህዝብ ደግሞ ኢትዮጵያ ደግሞ እርግጠኛ ነኝ በዚህ ተማመንባታለሁ አርዱን እርዷት እንደው በተቻላችሁ አቅም እንዲያያችሁት ቤቱን እዩት በደም አይታችሁታል ወንዝም አለ አሁን ትልቅ ጎርፍ ቢመጣ አንደኛ ተጣቂ እነሱ ናቸው እስከዚህ መጣችሁ ስለጎብኛችሁት እናመሰግናለን
እሺ እግዚአብሔር ይስጥልን አመሰግናለን ለእናንተ ሰባዊነት ስለሆነ ደስ የሚል ነው እግዚአብሔር ይስጥልን እሺ እኛም እናመሰግናለን እሺ ያው እንግዲህ ማስተላልፈው እነሱን ማመስገን ነው ሌላ ምንም የምለው ነገር የለም ያው እነሱን ግን ምን ጊዜም ነገም ዛሬም እያመሰገንኳቸው እኖራለሁ ያው እንግዲህ እናንተን እግዚአብሔር ይስጣችሁ ሌላ ምንም የምለው ነገር የለም አሜን እግዚአብሔር እንኳን ለዚያ በቃሽ እድሏ ብላ ተብላለች እንግዲህ በደል ደግሞ እግዚአብሔር እንዲባርክልሽ እንለምናለን ወደ ካታዮቼ ያውሉ ነገር እንደተመለከታችሁት ነው ድጋፍ ለማድረግ ኢትዮጵያ ንግድ ባንክ ውቢት ተስፋ ቢራራ የሚል አካውንት አላት 1225301387 ከስር ያው እንጽፈዋለን ስልክ ቁጥሯ 0986348015 ያው እሱንም ከስር እንጽፈዋለን በዚህ ድጋፍ እንድታረጉ አራስ ጥያቄ አንደ መምጣታችን እኛም ያው ወደ አካውንቷ ምንም በማስገባት እንጀምራለን አንተም ድጋፍ እንድታረጉ እህቶቻችሁ እየደወላችሁ ጠይቋት አበረታቷት የማርያምራ አራስ ነች ልብስ ማምጣት የምትችሉ ምግብ ማምጣት የምትችሉ አድራሻዋ ፈረንሳይ ብረድልድይ አብርሃም ብሎኬት ነው የሚባለው የሃ ትምህርት ቤት አካባቢ ነው ስለዚህ እዛ አካባቢ ፈረንሳይ መጣችሁ እንደዚሁ እንኳን ማርያም ማረችሽ ማለት ይችላልላችሁ በጎ መስራት ለራስ ነው በጎነት ደግሞ ህያውነት ነው አይደለም እንዴ እሱ እንድናደርግ ነው ጥሪምና ስላልፈላችሁ ወደ ተካታዮች ካሹካ ቻናል ዛሬ ያቀርብኩላችሁ ይመስል ነበር ኑሯችን ፕሮግራም በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን ሰላም ሁኑልን